ሰላም ሰላም፣ ውድ የዩቲዩብ ተከታታዮች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ ቆንጆ የሆነ ሁለት አይነት የጾም ምግብ አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ወደ አሰራሩ እንሂድ። ተመልካቾቼ እንግዲህ ለሱ ግብዓት መስሪያ የሚያስፈልገውን ግብዓቶች እዚህ ጋር አዘጋጅቻለሁ። እዚህ ጋር የሽምብራ ዱቄት አለኝ። የሽምብራ ዱቄት ታምሶ ተቆልቶ የተፈጨ ነው። ያው ሽምብራ ውጥጫውን ለመስራት ማለት ነው። በቀይና በአልጫው ነው የምሰራው። እዚህ ጋር ውሃ አጥጃለሁ። ውሃ ላይ ትንሽ ጨው ጨምራለሁ፣ ኮረሪማ ጨምራለሁ። ከዛም እዚህ ጋር አድቅቄ የከተፍኩት ቀይ ሽንኩርት አለኝ። አድቅቄ የከተፍኩት ቃሪያ አለኝ። እነሱን ግብዓቶች ጨምራለሁ። በርበሬ፣ እርድ፣ እነዚህን በመጠቀም ሁለት አይነት ቆንጆ የሆነ ልዩ እንቁላል እንቁላል የሚያስብል የሚል ጣዕም ያለው እንሰራለን ማለት ነው። እንደምታዩት የሽምብራ ዱቄቱን የፈላ ውሃ ላይ ጨምሬ፣ ብዙም የፈላ ሳይሆን ቀዝቀዝ ያለ ትንሽ ለብ ያለ ውሃ ላይ ጨምሬ በደንብ አድርጌ ያንተከትከውና አውጥቼ አቀዘቅዘዋለሁ ማለት ነው። ከዛም በመቀጠል ሽንኩርቴን እጨምራለሁ። ቲማቲም ቀጥቅጬ እጨምራለሁኝ። እነሱን አቁላላለሁ ማለት ነው በደንብ አድርጌ። እስከዛው ደግሞ የሰራሁት የሽምብራው ቅድም በደንብ አድርጌ ያገነፋሁት ማለት ነው፣ እሱ እስከሚቀዘቅዝልኝ እጠብቃለሁኝ። ያው ተመልካቾች ሽንኩርቴን በደንብ አድርጌ የጠበስኩት ነው። አሁን በርበሬ ጨምራለሁ ከላዩ ላይ። በርበሬን በደንብ አድርጌ አቁላላለሁ። ቲማቲሜን ጥሬውን ይኸው ቀጥቅጬ አስቀምጫለሁ። እሱንም ጨምሬ በደንብ አድርጌ አቁላለዋለሁ። ያው በደንብ ተደርጎ ተጠብሶልኛል። ከዛም በመቀጠል ነጭ ሽንኩርትና ዝንጅብል ቀጥቅጬ አስቀመጥኩት አለ። እሱንም ከላይ ጨምራለሁ። እንደዚህ አድርጌ በደንብ አድርጌ ሶሱን ጥብስ አድርጌ እሰራለሁ ማለት ነው። ደግሞ እንዲሆነኝ ትንሽዬ እርድ ላይ ጨምራለሁ፣ ኮረሪማ ጨምራለሁ፣ ቁንዶ በርበሬ ያው ያለንን ቅመም እንጨምራለን። በደንብ ጣዕሙ ደግሞ ልዩ እንዲሆን ትንሽዬ ሮዝመሪን እንጨምራለሁ። በደንብ አድርጌ እነሱን ነገሮች አቁላላችኋለሁ። ደግሞ ያዘጋጀሁትን ይኸው በደንብ ቀዝቅዞልኛል ማለት ነው። ይኸው እንደምታዩት ቅድም የሽምብራ አርጌ ያገነፋሁት ማለት ነው። ደረቅ ብሎልኛል። በደንብ ቁሌቱን ከጨረስን በኋላ ጨዋችንን ቀምሰን እንጨምራለን ማለት ነው። እኔ እንደዚህ ትንሽ ቀጠን ያለ የፈለግኩት ያው እንደ እንቁላል ስልስ እንደምንሰራው እንደሱ እንዲሆንልኝ ነው። በቀዩ የሽምብራ ቀይ ስልስ ማለት ነው። እንደሱ እንዲሆንልኝ ስለፈለግኩ ነው ቀጠን ያደረግኩት። ያኛው መልሼ እስከሚቀዘቅዝ ጠብቋል ቀሪውን። ይሁን እንደምታዩት በጣም የሚያምር ከለር ነው፣ ደስ የሚል ሆኗል ማለት ነው። ጨዋችንን ቀምሰን ትንሽ አንተክትከን እናወጣዋለን ማለት ነው። ልዩ ሆኖ የሽምብራ ስልሱ እንደዚህ አድርጌ ሰርቻለሁ ማለት ነው በቀዩ። ከዛም የሚቀጥለውን ሁለተኛውን እንሰራለን ማለት ነው። ሁለተኛውን ለመስራት ቀይ ሽንኩርት እዚህ ጋር እያቁላለሁን ዘይት ጨምሬ
ቲማቲም አለኝ። ቲማቲሜን ልጬ ቀጥቅጬ እሱንም እጨምራለሁኝ። ከዛ ኛው የምንሰራው በእርድ ነው፣ ያው ቡጥጫ ወይም የሽምብራ ዱቄት ፍርፍር እንደምንለው ማለት ነው። ያኛውን በቀይ ይሄኛውን ባልጫ። በቀዩ ብዙ ጊዜ አልተለመደም፣ ግን በቀዩ በጣም ልዩ ቆንጆ የሆነ ጣዕም ነው ያለው። ልክ እንቁላል ስልስ በቀዩ እንደምንሰራው ልክ ያንን ያህል የሚል ጣዕም ነው ያለው። ይሄኛውን ቀጥቅጬ እጨምረዋለሁ ማለት ነው። ከዛም ነጭ ሽንኩርትና ዝንጅብሌ ጨምራለሁ። ቲማቲም ቀጥቅጬ አስቀመጥኩትን ጨምራለሁ። እርድ ጨምሬ ጨዋዬን ቀምሼ በደንብ አድርጌ አቁላለዋለሁ ማለት ነው። ተመልካቾቼ እንደምታዩት የሽምብራ ቡጥጫውን ለመስራት ሶሱ በደንብ ተቁላልቶልኛል። ከዛም ቀድሜ ካስቀረውት ላይ ጨምራለሁ። አብሬ በደንብ አድርጌ እንደዚህ አሸዋለሁ። ይኸው እንደምታዩት የእንቁላል መልክና የእንቁላል ከለር ነው ያለው። ጣዕሙም በጣም ልዩ ነው። ሁለቱም እንደዚህ አድርገን እንግዲህ መስራት እንችላለን፣ በሁለቱ መንገድ ማለት ነው። ያው በብዛት የተለመደው የሽምብራ ፍርፍር ወይም ቡጥጫ የተለመደው ባልጫ ነው። በቀዩ ብዙም አልተለመደም። በቀዩ ደግሞ የበለጠ በጣም ጣዕም አለው። ሰርታችሁ ሞክሩት ነው የምለው። እንግዲህ ይኸው ጮይን ጨምሬ ያለው መጨረሻ ላይ ቃሪያ ድቅቄ የከተፉትን ጨምረዋለሁ። በቋል ለገበታ እናቀርበዋለን ማለት ነው። እንግዲህ ተመልካቾቼ የዛሬ በሁለት አይነት መልኩ የሽምብራ ፍርፍር በቀይና የሽምብራ ፍርፍር በአልጫው ቦጥጭ የሰራሁት ይህን ይመስላል። ከወደዳችሁት እንደ ሁልጊዜውም ላይክ፣ ኮመንት፣ ሼር በማድረግ አዲስ ለምትመጡ ቤተሰቦች ደግሞ የደወሏ ምልክት በመጫን ሁሌ የሚሰራው ቪዲዮ ወደ እናንተ እንዲደርስ ስለምትከታተሉኝ፣ ስለምትሰጡኝ ድጋፍ ሁላችሁንም ከልብ አመሰግናለሁ። መልካም ጊዜ።